እንግዲህ ሰው እንዳናስተምረው መማር የማይፈልግ እንዳይናገር የማያውቅ እንዳንመክረው ኃይል ያለው ሰው ምን ይደረግ? ተማር ሲሉት አልማር መማር አይፈልግ ተናገር ሲሉት ማበላሽ ታው ሲሉት ደግሞ መማታት እንደዚህ አንደ ችግር ነው። ስለዚህ ምንድነው ህሊናችን የለም ስለዚህ በውቀት ስለማንተዳደር ሁሉም ሰው ያስተዳደረን አሁን እኔ ይገርበኛል ሰው ምን ይላል መስላችሁ የየራሱ ዓለም ልትጠፋ ስትል ሰው ሁሉ የየራሱን መምር ነው የሚያበጀው የየራሱን መምር ማበጀት ይጀምራል። እኔ ይቅርታ አድርጉልኝ መምረገሌ ደስ ይሉኛል እኔ ደግሞ ይቅርታ አድርጉልኝ መምረገሌ እንደምወድ ማለት ይጀምራል ማለት መንፈሳዊ ዘመነ መሳፍንት ጀምረናል ማለት ቤተ ክርስቲያንን ዘመነ መሳፍንት አድርገናል። አሁን እኮ አዛዥ ያልሆነ ማን ነው? ባይታዊ የራሱን ይነዳል መነኩሴው ደግሞ በራሱ የራሱን ቡድን አቋቁሞ ደግሞ ይነዳል ፖለቲከኛው ደግሞ በዚያ ይነዳል ደግሞ አንዱ ዲያቆን ደግሞ ብድግ ብሎ ደግሞ ይነዳል። ማይነዳን ማን ነው? ለምን ሲባል አይምሮ የለንም እውቀት የለንም ትምህርት አንወድም ታምር እንጂ ትምህርት አንፈልግም። ትምህርት የማይፈልግ ሰው ደግሞ ትምህርት ካልፈልገ መጥፋቱ አይቀርም። ክርስቶስ ድነትን የጀመራት በትምህርት ነው። በትምህርት ጀመረ ትምህርትን ለሐዋርያት ሰጥቶ ሄደ በዚያ ትምህርት ዓለም ዳነ። ስለዚህ ሥጋ ለውቀት ይተዳደር እውቀትን ደግሞ ምን መሆን አለበት? ነፍስ ትምራው ነፍስን ሳማኔ ምራት እግዚአብሔር እውቀት ብቻ ደግሞ ሊናን ከመራው ደግሞ መንፈሳዊነት ከሌለው መጥፋት ይቻላል ይመጣል። ነፍስ ደግሞ እውቀትን ያስተዳድረው ነፍስን ማን ያስተዳድራት? እግዚአብሔር። ያ ከእግዚአብሔር ጋር ያለን መስመር መንፈሳዊነት ይባላል። እስኪ መንፈሳዊነት በሉ ከማን ጋር ያለን መስመር ነው? ከእግዚአብሔር ጋር ያለን መስመር ማለት አሁን ያ ነው የተቋረጠ። እኔ እውነት ልንገራችሁ አሁን የሆን ላለው ነገር ሁሉ አንዱ መነሻው የመንፈሳዊነት ችግር ነው። ከእግዚአብሔር ጋር ህብረት አቋርጠናል ነው እያልኩ ያለሁት። ከእግዚአብሔር ጋር ከምኑ ጋር? ከተፈጠርንበት ዓላማ ጋር ከእግዚአብሔር ከፈቃዱ ከእግዚአብሔር ቤተ ክርስቲያን ከእግዚአብሔር ክህነት ከእግዚአብሔር ቁርባን ከእግዚአብሔር ትምህርት ከእግዚአብሔር ህግ ከእግዚአብሔር ስርዓት ከእግዚአብሔር ቦታ። እንዲያው ምን ይላሉ? አንድ ሐሳብ ልንገራችሁ። ቅዱሳን ሐዋርያት እንዲህ ብለዋል ከምል ሌላ ሴቱ ያመት ያለችው 12 ዓመት ደም ይፈሳት የነበረች ሴት ምንድን ያለ? እምከመ ገሰስኩ ጽንፈ ልብሱ አዩ ጨርቁን ከዳሰስኩ እድናለሁ ብላለች። ጨርቁን ከዳሰስኩ እድናለሁ። ያቺ ሴት ጨርቁን ዳሰሰች ዳነች። ይሄ ጨርቅ ምንድን ነው? ዛሬ እኛ መዳሰስ ብንፈልግ የምንዳሰሰው ጨርቅ ምንድን ነው ይሉና በጉባኤ ቤት ሲተረጎም እንደሚተረጎሙ የክርስቶስ ልብስ የተባለች ቤተ ክርስቲያን ናት። ቅዱሳን ሐዋርያትና የነሱ አሰረፍኖትን የተከተሉ ቅዱሳን ናቸው።